ግብፅ ብልጽግና እንዴ? ምንድን ነው የሚለው ይሄ ሰውዬ? እኔ አልፈልግህም። አኒ አንጋሳ ሚቲ አኒ ለንጮባቴ ሚቲ አኒ እኙ ብርሃኑ ጀሎ ሚ ጀሎ ለንጆንሶ ሚቲ አኒ ኩሉ አኒ ለኪ ኩሉ አኒ ኦሮሞዳ ቤካ አኒ ኢጆሌ ወለጋ በሬዱ ወለጋ በሬዱ ቦሼ ቤካ ቢሎ ቦሼ ቤካ ኩሉ አኒ ገንዘብ ምንድን ነው ገንዘብ ገንዘብ ማይኒ ቀርሺ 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 ኤራይ ፒ ፒ ፒ ፒ ጎኦር ኮቱ ሲንጄዳ ጂጂ ኮቱ ገሊ ኢትዮጵያ ገሊ ሊማቲ ጅራ ብልጽግና ተኢ አብይ ኮቱ ሲንጄዳ ጂጂ አኒ አኒ ለኪ ስንጀዳ ለኪ እንበርባዱ አብይ እንበርባዱ ኦኬ ኢትዮጵያ አትንኪ ስንጀዳ ኦኬ አልነካም ኢትዮጵያ አልነካም ቀርሺ ኢትዮጵያ አልነካም ዘር ከዘር አታባይ የበላሁ ይበላ በስባሳ አንተን እንጂ እኔስ ባፊ አንተ አይደለም በጥይት የምትበላው ኦኬ ስንጀዳ ያ ሀዬ ስንጀዳ ያ ለኪ ስንጀዳ ከዛ ወለጋ ሲንደበደባ ልክ ልክ ነገራ ልክ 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 ነገርኩ። ምን አይተ ገና ብዙ ላለው በኦሮሞ ስትገን ለሰድባለሁ። አትስደቢ ስንጀዳ እንሰደባ አቲ ለምን ትደበድባለህ? አገሬ አንተ አሞኛል፣ ኪኒኒ ይወጣል፣ ልሞት ነው። ድብን በል ታሟል። ረብሲ ያማሩ ያማል፣ ጨጓራውን ያማል። እሱ አይደለም ጢጢጢጢ ተበዱ ሁላችሁም። አቲ ሌንጮ ባቲ አል ኦን ያ አኒ እምበርባዱ ጨጓራ መድኃኒት ና ኬኒ ጀንቶ ይግባብህ አብይ አህመድ አስወ ያ ማርሲን ጎዳ የትስ ነው? ምን እያረክ ነው? ያ ከፍለክ እያሰደብከኝ ነው። በነ ዮናስ ማኛ አቲ ዱሚ ሙከንጀሩ አብይ አህመድ አቲ ዱኢ አቲ ኩሉዳ ጀንቶ ይግባባ አብይ አህመድ። እኔ መጨረሻውን ስለ ጠላሁ ነው እንዲምሰድብ። ያ 2 ሚሊዮን ብር ይዛችሁ እየዞራችሁ ጠፋብኝ። ና 2 ሚሊዮን ብር እኔ ልስጥ። ና ድህነቴ እኔ ድህነቴ 2 ሚሊዮን ኤሮ የለኝም። እንዲሁም ድህነቴ በነፃነት መኖሬ ጀንቶ ይግባባ አብይ አህመድ። ያ እኔ ከእነሱ ጋር መለፋለፍ መሰለ እንዴ? ለኪ አንተን ነው የምሰድብህ፣ አንተን ነው የምሰድብህ። ይኸው ወሩን በሙሉ አላስቀምጥ ከታይላንድ ከመጣው ጀምሮ አላስቀምጥ። ኮቱ ገሊ ኮቱ ጂጂ ኮቱ ኢን አልመጣም። ምን አባታችሁ ላረግ ነው የምመጣው? ለኢትዮጵያ አልመጣ፣ አልፈልጋችሁም። እኔ ድሃ ሀገር ምን ያደርግልኛል? ለመብላት ሰርተ የምትሰጠኝ መሰለክ? እንዲ አንተ ሰርቀ እኮ ነው ከድሃው ህዝብ ላይ እኮ ነው ለእኔ የምትሰጠኝ። ከድሃው ህዝብ ላይ ትሰጠኛለህ እኔ አፌን ዝም እንድል። ጀንቶ ይግባብህ አብይ አህመድ። አይስዌር ይኸውልህ፣ ከዚህ በኋላ መጥፎ ስድብ እንደ ሁሌ እንደዚህ ነው የምሰድብህ። አልፈልግም፣ በቃ አልገባምም። ኦሮሞ ስትነካ እሰድብሃለሁ። አኒ ኦሮሞዳ ቤክታ ኩሉ አብይ አህመድ ኩሉ ውሻ ሰሬ አቲ ሰሬዳ አብይ አህመድ ሰሬ ቤካ ሰሬ ያ እምቢ ስልህ አልፈልግም። በቃ አትከበሩም። ክብሪን በርባዱ ሰሬ አቲ ሰሬዳ አብይ አህመድ ሰሬ ቤክታ ሰሬ ሀሬ ቤካ አብይ አህመድ ሀሬ ሰሬዳ አቲ ቤክታ
አኒ ዮኒ ማኛ ሚቲ አኒ አንጋሳ ሚቲ ቤክታ አኒ ኢጆሌ ወለጋ ቤካ ኢጆሌ ኦሮሞ ቤካ ቤክታ ቤክታ ማሮ ቤክታ ዳውዲብሳ ቤክታ አኒ ወለጋዳ ቤክታ ቤካ ሸርጉዲ አኒ ኦሮሞዳ ኢምበርባዱ ያንተን ገንዘብ አልፈልግም ያንተን መሬት ቂጥን ጥረግበት እኔ ኦሮሞ መሬት አልፈልግም አኒ መሬት ይጅራ ወለጋ ቢሎ ቢሎ ጋሻ መሬት ድግደማ ሸንተማ መሬት ሺ ጅራ ገብስ የሚያበቅል ነው ወይ የሚያበቅል ነው አፉን ከፍቶ የሚኖር መሬት አለ ወይ አታሳርሰን ወይ አታኖር ዘመዶችን ይያስርክ ኩሉ ኢላሊ ዱባይ ማልፈካታ ቱዴ ያ ዳውን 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 አቢ ሲንጀዳ ዳውን ዳውን አቢ ሲንጀዳ ዳውን ዳውን አቢ ሲንጀዳ አቢ ዳውን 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 ወለጋዳ ሲንጀዳ ኢጆሌ ቄሮ ዱባይ ያ አኒ ወለጋዳ አኒ ወለጋዳ አኒ አርሲዳ አኒ ጅማዳ አኒ ኦሮሞዳ በክታ ያ አቲ ዱኢ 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 በክታ ሰሬ አኒ ፍራቲን ቀቡ ፍራቲን ጅሩ አቲ ፎርጌት ፎር 2 ይርስ ፎር 3 ይርስ አኒ ፍራቲን ጀሩ ሚኒሊኪ ፍራቲን ጅሩ ቆማጣ ቆፍተኛ ፍራቲን ጅሩ ዩ ፎርጌት ከሶስት አመት በፊት ጂጂ ያ 50 ቪዲዮ 50 ቪዲዮ ቆማጦች እየሰሩ አኒ ፍራቲን ጅሩ ያ አልፈራም እኔ እንኳን አሁን የሞተ ቆማጣ መሪዎቻቸውን ይጨረስክ አይደለህም ቆሞ በማይሄዱ አንድ ዮኒ ማኛ ሰደብከኝ ያቺ ሸርሙጣ ሰደብከኝ ያ አኒ አኒዳ አኒ አኒዳ በክታ አቢ አህመድ አቲ ሰሬዳ አኒ ኦሮሞዳ አቲ ሀሬዳ አኒ ኢጆሌ ወለጋ በሬዱ ወለጋዳ አቲ ኩሉዳ አኒ ኦሮሞዳ አቢ አህመድ በክታ ሲገሌ ና አንፈሽታንደን ሁዱ ሀደኪ ሰሬ ሰሬ አቲ ሰሬ አቢ አህመድ ሰሬዳ ሽቮራ አቲ ሰሬዳ በክታ ሰሬ ደመጣጭ ዳ አቲ የኦሮሞ ደመጣጭ ቀዣዋ ዳ አቲ ዴሚ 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 አቲ ቴ በንደ በስድብ ጂጂ ምታመልጥ ይመስላል ብስ በስድብ ምትፈራ ይመስላል እንዴ ለመንክ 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 በሀገር አማራ ስለመንክ በሀገር በኤምባሲ ስለመንክ አሜሪካ አሜሪካን ኤምባሲ ነው የምንደውለው ያ እኔ እነሱን ስም መናገር አልፈልግም ብትናገርም ችግር የለም ብለዋል ግን ለሀገሪቷ እነሱ ካንተ እነሱ ይሻላሉ ለሀገሯ ሰላም እናምጣ ይላሉ አቲ ብሪ ኬኒ ያ እንዳ ሳይሆን ሲቀር ታሰደሙኛላችሁ ማለት እኔ አሁን አማራ ተሳደብኩ አማራ ተሳደቡ ኦሮሞ ማት ዘር ከዘር አትለያዩ ኢትዮጵያን አንድ አድርጉ ኦኬ እኛ አሁን ከአማራ ጋር 2 ይርስ ሎንግ ታይም ችግር የለብን ቆማጣ ብለናል አሁንም ቆማጣ ቆማጣ ነው ሚኒሊክ ሚኒሊክ ነው ኦኬ ያ ናው ኦሮሞን ስትገድል እንሳደብ አይደለም መስደብ ሌላም ነገር ይከተልሃል መስደብ ምስድብ ነው እንደፈራው እኔ እኮ አኒ አኒ ቶርቶራ አንጋሳ ሚቲ አኒ ቶርቶራ እኙ እኙ ጃርቲ አንድ ሽማግሌ ገባ እኔ ለአንድ ሺ ለስድስት ሺ ዶላር ምንም የምሞት እምነት እንደው የኦሮሞን ሀቅ የምሸጥ መሰለክ እንዴ ለመሬት የኦሮሞን ሀቅ የምሸጥ መሰለህ እንዴ እውነት አንተ እውነት አንተ እምብርቴን እየቀጠቀጥክ እንደው ከአንተ ጋር ቆሜ ስሰራ ምን ይለኛል የኦሮሞ አጥንት የኦሮሞ ልጅ አጥንት ምን ይለኛል የዛሬ 2 አመት 3 አመት የሬቻ ላይ የረገፈው አጥንትና ደም ምን ይለኛል አንተ ውሻ አንተ አህያ ለራይ መብላቷ
መብላቷን አታቅ ምን የምትለው አማር፣ አንተ ራስ ስልጣን ላይ መቀመጥን የማታቅ ቶርቶራ ሀራው። እኔ ቆማጥ አልፈራም። እኔ ኦሮሞ ልጅ ሲሰድበኝ እንዲህ ደምን ባያስለቅሰኛል። አንድ ኦሮሞ ቢሰድበኝ፣ እኔ ቆማጣ ቢሰድበኝ፣ ቢነሳብኝ፣ ሄይ ማልታትያቲ ይሄ እውነትም ዲቃላ ሳይሆን አይቀርም። የኦሮሞን ስለ ንቦና ኢንቤክዋቲ እሽቦረ እኔ ሁሌ ዲቃላነ ዲቃላነ ሲሉ አላምንም። ዝም ይለስድም አባ የት አሁን ግን አቲ ዲቃላ አቲ ሜንታሊቲ ኦሮሞ ኢምቤኩ ስነ ልቦና ኦሮሞ አቲ ኢምቤኩ። አንተ ይሄ ሰው አይማርም እንዴ? መድረሳ እንደሚ ሂስትሪ ኦሮሞ ስነ ልቦና ኦሮሞ ኢምቤኩ ማይኒ ሰሬ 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 ሀሬ ኤይ አሁንስ አስጠላኸኝ። ኒ አንድ አውዴ ድድዛ ልቦና የሌለ የኦሮሞን ልብ አያውቅም እንዴ ሰውዬ? ስነ ልቦ እምቢ ካለ ሰው እምቢ ነው። እምቢ ብሎ አይደለም እንዴ 150 ዓመት በሙሉ ልጆቹን እያረገፈ ያለው? እምቢ ካለ እምቢ ነው። እኔ እኮ ኦሮሞ ነኝ እንዴ ጎጃም ያረከኝ እንዴ? ዛሬ ወደዚህ ወደዛ ምን እኔ ከዳውድ ኢብሳ ወደ ከማል ገልቹ ፓርቲ ቀይራለሁ እንጂ ከኦሮሞ ወደ አማራ ወደ ኢትዮጵያ ሌዳትን ብሞት ምን ይላል? ይሄ ጤነኛ ነው እንዴ ሰውዬ? የእውነት የኦሮሞት ስለ ልቦና ግን የሚያውቅ አይመስለኝም ይሄ ሰውዬ። እምቤኩ አቲ ዲቃላ ኤር ዲቃላ ኦኬ ዲቃላ ስንት ዲቃላ አለ፣ ግን የኦሮሞን ጸባይ የሚያውቅ ዲቃላ አለ? ይሄ ግን የኦሮሞን ጸባይ ሊያውቅ አልቻለም። ማኒ ገልቱ ጃርቲ ጭንቅላት ያረጀ ጃርቲ መታአቲ ጃርቲ ዳ ያረቢ ጌታ ዲቃላ ዲቃላ እኮ ነው በቃ። ኧረ እንታየ ይሻላል እንዴ እንዴ እንዲደግፉም ከፍለ እንሰው እንዲሳደሙ ከፍለ ማናት አብይ አኒ ምንድን ነው ኢምበርባሉ በቃ ላናግርም አልፈልግም። አናግርኝ አላናግርም። አንተ ሲያናግሩ የየ ብለ ሰው ማሳመን ትወዳል። ባናግርህ አሁን እኔ ወጥቼ ነው የምዘረግፈው። አሁን ባናግርህ ይህ ጂጂ እኮ እንዴት ነሽ ደህና ነሽ? እኔ እንግዲህ ፕሬዚዳንት መቱማ መቱማ ፕሬዚዳንት እንዱበዳ መቱማ ፕሬዚዳንት እንዱበዳ ከዛ መቱማ ፕሬዚዳንት እንዱበዳ ስላረኩኝ ፏ ብልጭ እንድልል ፈለክ እንዴ? ማን ዴ መቱማ ኦሮሞ ሀሬ ይህ ሰው አላወቀኝም። በክት አይስበን አላወቀኝም። ሞቱማ ሞቱማ አኔ ሞቱማን ቤኩ ኑኑማን ቤኩ አቲ ባቲ ጀንቶ ይግባባችሁ። ባቲ ሌንጮ ሌንጮ ባቲ ሌንጮ ባቲ ጀንቶ ይግባብህ። አንተ አንተ ዲቃላ ዛሬ አልጀዚራ ላይ የተናገርከውን ሰምተናል። ጀንቶ ይግባብ። አይስዌሬን ከዚህ በኋላ ሪስፔክት የለኝም ለማናችሁም፣ ለማናችሁም ሪስፔክት የለኝም። ኢንተርኔት አልተቋረጠም ትላለህ። ሾካካ ሸርሙጣ ድሮ አሉ ድሮ ምን ድሮ አሁን ራሱ ሰው ሆነ። ደግሞ አምስት ሸን አምስት ሴት እንዲህ እኔ ሰምቼላለሁ። ዲሲ ጄ ስላለ አምስት ሴት ከሰውም የሚቆጥር የለም። ሌንጮ ባቴ አምስት ሴት እንዲህ አድርገህ በቃ አለፈል። አሁንማ በቃ ኢትዮጵያ ገባ። ኢትዮጵያ ሲገሌ ኢትዮጵያ ገሌ ጺሚ ነን ቆረጣ ያ ጺሚ ቆረጥ ነን ጎዳ ያ ባዬ ቆንጆ መስልሃል። ወጣት ማይኒ ወጣት አፋን ኦሮሞ ቄሮ ቄሮ ባቲ ለንጮ አልጀዚራ ታኤ እንዱ በዳ ፈስ እንዲ ውስጣችሁ ውስጣ ባዶ እኮ ናችሁ። ባዶ የእናንተ ታሪክ እኮ በኦሮሞ ቤት እንዱ ዝም ብሎ ቁጭ ብሎ ነው እንጂ አንተ ቢራክ ሴት ከሴት ጋራ ምን አንተ ሰው ነህ እንዴ? አንተ እኮ እንደማትመራ ስለምታውቅ እኮ ነው ሁዱ ሀደኬ ሌንጮ ባቲ ማቃትን ስድብ በሙሉ የምሰድባችሁ አፈር። እኔ አላከብራችሁም። ሌላ ኦሮሞ ሰፉ ሲፈሰፉ ይሰፍስፋችሁ። የእናንተ ሰፉ ገደል ይግባ። ቆይ ቆይ ኩሉ ኩሉ መውጣት አለባችሁ። ኩሉ ኩሉ ጆሌ ኩሉ ዴሚ ዴሚ ዲቃላ ኦል ዲቃላ ኦል ዲቃላ ዴሚ ግን ለምን ቁቁጭ ወይ ለምን ለምንድን ነው ብሎክ ማረጋችሁ? ዋይ
for what reason? አላረጋችሁም ብሎክ ታይ ያ ለንጮ ባቲ ባቲ ለንጮ ለንጮ ባቲ ቢራ ኡጋ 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 ንሰከራ ያ two women here yeah and then when you stand up you say ah oromo politic ertra tai menem miyarakaw nagar yele yeah huddu hadeke set ante demo set lai address set lai wule izza rasu atlanta mech metta teterte wendimen yelakaw za sakra hizza hey ደደብ አንተ እኔን አትመራኝም አንተም አትመራኝም እኔን እኔን ጂጂን አትመሩኝ እዛው ሂዱ የምትመሩት ከብት ትመራላችሁ እንጂ ስልጣን ላይ ብትቀመጡ ኢምበርባዱ ሸርሙጣ ይንሰበሰበ ረቢ ያ ረቢ ዱጋ ኡጋ ረቢ ሉክ አቤ ሸርሙጣ አዳ ያ እውነቱን ነው የምነግራችሁ ሁሉ ሸርሙጣ አቤ ሸርሙጣ ያ ለንጮ ባቲ ሸርሙጣ እኙ እኙ ሸርሙጣ ሴት የሚወዱ ግሩፕ እኙ ቆይ ጥሩልኝ ሳፋሪ ብሎክ አርጊ ለኪ ታይ ሳፋሪ እንደመጣ ማይኒ ብሎክ ታይ ሳፋሪ ካላዳመጠኝ ማን ሊያዳምጠኝ ኦሮሞ ትምህርት ቤት ላይብረሪ እኮ ነው ያለው እነሱ ናቸው እዚህ ፌስቡክ ላይ ያለው እንደመጣ ሳፋሪ ለንጮ ባቲ ለኪ ለንጮ ለታሚቲ ለኔ ኖ ለኪ ለንጮ ለንጮ ለታ አ ለንጮ ለታ ነፃ ያውጣናል ባርተማላፕ ለንጮ ገሊ ብትንትን ነንጎደኒ ብትንትን ለንጮ አምቡሃዳ በካ አምቡሃ ያ ኛዱ ገራኮ እንኩባ አምቡሃ ኡጊ ቦም ለንጮ አከሲዳ ለንጮ ግንቦት ሰባት እንደማ ብትኒ ነንጎዳ ለንጮ ባቲ ዝምጀዲ ብትግና እንደማ ብትኒ ሲንጎዳ ለንጮ ነፃ ወጣናል ለንጮ ዝምጀዲ ለንጮ ስራ ሊቢ ጅራ ሊቢ ለንጮ አከሰንጎዳ ለንጮ ስማርቲዳ ለንጮ ስማርቲ ለንጮ ይለፈለፋ ኢትዮጵያ ደማ ኢትዮጵያ ብትኒ ሲንጎዳ ያ ለንጮ ተማመንበታል ለንጮ ማይኒ ለንጮ ኦሮማ ያስቀይም ለማራ አይቆም ለንጮ አከሲሲንጀዳ አኒ ኦሮሞዳ ኦሮሞ ኢትዮጵያዳ አኒ ኦሮሞ አልተው ኢትዮጵያ አልሆንም ሲንጀዳ ለኪ ለንጮ ለኪ ለንጮ ዝም ለንጮ ና ኦልድ ያ አቂሚንጀሩ ያ ቀስ እንዱበዳ ያ ገሊ ብትን ልንጎዳ ልንጮኮ ባይሲንጀለዳ እድሜ ኡምራ ያከኒ አኒ አውቃለሁ ወይ ኦሮሚኛ አላወቅሽበትም እኮ ግድ የለሽ የኔ ዘመዶች ይገባቸዋል በምንም ብና እኛ የራሳችን የኔ የራሴ ኦሮሚኛ አለ ይገባቸዋል ለንጮ ከማል ዝንጀዳ እንጎዳ ዝንግኔ ለፈለፋ ለኪን ለፈለፋ ለፈለፋ ጆሃር ለፈለፋ ኡሚን ለፈለፋ መራራ ለፈለፋ በቀለ ለፈለፋ ለንጮ ከማል ዳውዲብሳ ማሮ ዝምንጀዳ ግጥም ሲንጎዳ ለኪ ለፈለፊ እንጂሩ እንግ ወይኔ ሁሩኛ እናታችሁ ትቃጥለኛ እንደ ባሪያ አድገን ዛሬ ትጨፍሩብናላችሁ ጭራሽ ኦኬ ኦሮሞ ዶንት ወሪ ዊ አንደርስታንድ ቴንክ ዩ የኔ ዘመዶቼ ይገባቸዋል ስለዚህ ነፍጠኛ ታይ ጂጂ ኢላሊ አቺ ደሚ ኢላሊ አቺ ደሚ ሌላ ኦሮሞ ሮኬቲ ሲንጎዳ ሮኬቲ ሮኬት ቬክታ ያ ሮኬቲ ቢትንትን ሲንጎዳ ኦኬ አሁን ጨርሻለሁ አብይ አህመድ ያ ለቀቀቀ ይኸው ድምፅ እንዳላወጣ እኔ አንጋሳ አይደለሁኝም እኔ ሌላ ሰው አይደለሁኝም እኔ ጂጂ ቤክታ
ኦኬ ኦሮሞ ዳ እንገላ በት እንዱብ በዳ ግብጺ ግብጺ ብልጽግና ብልጽግና ለክ እንዱብ በዳ ደማ ኢትዮጵያ ኦነግ እንዱብ በዳ ያ ሰው ከገደልክ ለምን ገደልክ ትገለኛል እኔ ላንተ እንደ አንጋሳ ገበቼ ሚለፈልፍበት ላንተ ኩባያ ማቀብልበት ዙጥ ዙጥ ምልበት እኔ ተናገራለሁ እኔ ለማንም ተገስ ተከፍሎኝ አለፈልፍኩም ያ ለማንም ባይሆን ከፍያቸው ነው ወደ ኦሮሞቹ ገባሁት ያ ለመዳኒት አዋጥቼ ለሆነ ነገር አዋጥቼ ነው የገባሁት አምስት ሳንቲም ኦሮሞ ነው የከፈለኝ የለም ለራሴ ነው የምታገለው እኔ ላንተ አይደለም እኔ በገንዘብ አልገባም የምትሰጠኝም ገንዘብ ደግሞ ከኢትዮጵያ ህዝብ ላይ እንደዚህ አምጥታችሁ ስለምትሰጡኝ ሰርታችሁ ስለማትሰጡኝ መሬት እኔ መቀበሪያ ማትስጡኝ ጀርመናዊ ነኝ ጀርመን እቀበራለሁ ህዝቤን ግን ሰላም ስጡት እኔም ብሰድቡኝ ብታሰድቡኝ ምን ብት አይ ዶንት ኬር አብይ አህመድ ይቺ ያንተ ስራ ናት ያንተ ስራ ስለሆነች የእናንተ ስራ ስለሆነ ስቶፕ ትወርድና እኔም ምሰቀልና ያው ኔክስት ይር አቲ ዳውን አና አፕ እንዳን ዩ ጎ ጄል You go court, European court. Believe me, Abiy Ahmed. Emaning. Inay metallo. Hagari lay sarallo. Ya, lehizbi agalag gilallo. Lina gidallo, agalag gilallo. Anten kalliti no mikatte. Zina mo kameta, European court, firjbeth no makar. Okay? Tawin. አንተ ሁዱ ሀደኪ ሰሬ አህያ ሀሬ ኦል በቃ ዴሚ ቢዮኛ ዱ አብይ አህመድ ዱኢ ለመፋ ሚኒሊክ ዛሬ ተመልኩት ነስ ለመፋ ሚኒሊክ ሲንጀዳ ዱባይ ቀሩ ለመፋ ሚኒሊክ ሲንጀዳ ነ ዲቃላ ሚኒሊክ አብይ ሲንጀዳ አብይ ዲቃላ ሚኒሊክ ሲንጀዳ በቃ እኔ ከታንክ የበለጠ እንደለቀኩብህ ስለማቅ ታንኪ ቤካ ማሮ ታንክ ይለቅብሃል ጅርቱ ጂጂኪያ በዚህ በፌስቡክ ታንክ ትለቅብሃለች ታይ ተረጋግተ ቁጭ በል ዝም ዜድ መሽፈርት ለመፋ ሚኒሊክ ሀሬ ሰሬ ኦል በቃ አንተ ስድብ ዝም በይን ያልከኝ አባስክብኝ እንደው እንደማ ከዚህ በኋላ እየወጣው ነው መሰል እየወጣው ዱኢ ሁዱ ሀደኪ አብይ ዱኢ ልንጮባቴ ሸርሙጣ ልንጮባቴ አቲ ሸርሙጣ ነጋቴ